ሰላም ጤና ይስጥልን። ይህ ቶፕ ገበያ ነው። በዚህ ቪዲዮ የተለያዩ የገበያ አማራጮች ስለሚይዛቸው ቃይነት እንዲሁም ዋጋቸው ምን ይመስላል የሚለው ለእናንተ ለተመልካቾቻችን የምናቀርብበት ቻናላችን ነው። ዛሬ እንግዲህ የመኪና መሸጫ ውስጥ ተገኝተናል። ሳራ ጠቅላላ አስመጪና ላኪ ናቸው። በዚህ ተገኝተን ምን አይነት መኪና አይነት አላቸው፣ ዋጋቸው ስንት ነው የሚለውን አብረን እናያለን። ፕሮግራሙን በማስታወቂያ ስራ አብራ ነው አብራችሁ ቆያለሁ። ሰብስክራይብ ማድረግ እንዳይረሳ። መልካም ጊዜ ይሆንላችሁ። ሰላም ልጅ ነው አለን። እሺ፣ ዛሬ እንግዲህ ቶፕ ገበያዎች የመኪና ዋጋ ምን ይመስላል የሚለው ለተመልካቾቻችን ልናቀርብ ተገኝተናል። የት እንዳለንና ቅድሚያ ራስን ከማስተዋወቅ እንጀምር። እሺ፣ ስሜ እያሱ ጉዛ ይባላል። የሳራ ጀነራል ኢምፖርት ዋና ማኔጀር ነኝ። ተማሪ ፍሺ፣ ምን አይነት መኪኖች አሏችሁ? አዲስ ነው ወይስ የሚለውንም በዛው ንገረን። እጃችን ላሉ መኪኖች በአብዛኛው ኦልሞስት በሚባል ደረጃ 00 የሚባሉ አይነት መኪኖች ናቸው። በሪሰንት አመተ ምህረት የተመረቱ 2020 ምርቶች 2024 የሆነ የሚመስል አይነት ነው ያላቸው። የመኪኖቹ አይነት ደግሞ ክላሲፊኬሽን የምናደርጋቸው የስራ መኪና፣ የቤት አውቶሞቢል ብለን ነው የምንከፋፍለው። ከቤት አውቶሞቢልነት ደግሞ የኤሌክትሪክና የሃይብሪድ መኪኖች ብለን ሌላ ካታጎሪ ሁለቱም አላችሁ ማለት ነው። በጣም አሪፍ። እሺ፣ የተወሰኑትን ለማየት እንሞክር። መልካም። ምን ይባላል ይሄኛው መኪና? የቶዮታ ምርት የሆነው የ2020 ምርት ቶዮታ ሃይላንደር ሊሚትድ ኤዲሽን የምንለው የሃይብሪድ መኪና ነው። ይህ መኪና 2498 የፈረስ ጉልበት ያለው ሲሆን በሃይብሪድ ሲስተም ስለሚሰራ በአንድ ሊትር እስከ 20 ኪሎ ሜትር ልንጠቀመው የምንችለው የመኪና አማራጭ ነው። እንደምታየው በጣም ግሬስፉል ነው፣ ፉል ኦፕሽን ነው። ካለው የመኪኖች አማራጭ በጉልበትና በውበትና በግሬሱ የተመረጠ አውቶማቲክ ትራንስሚሽን ነው የሚጠቀሙት። ከከተማ ውጪ ወጣ ብለው ለመዝናናት ሮድ ትሪፕ ለማድረግ ለሚመጡ ሰዎች አማራጭ በጥሩ ሃይብሪድ ነው ወይስ ኤሌክትሪክ? ሁላይብሪድ ነው። ለማሪፍ ከሌላው በተለየ ለየት የሚያደርገው ነገር ሌላኛው ደግሞ ተጨማሪ ኮንሰፕቱ ሰቨን ሲተር ነው። ያ ማለት ከተጨማሪ ከአምስተኛ ወንበር በተጨማሪ ሌላ ሰባት ሰው የመያዝ አቅም አለው ማለት ነው። የመያዝ አቅም አለው። ተማሪ እሱ አማራጭ ጥሩ ነው። እሱ የሞተር ሁኔታቸው ምናምን ነው። የሞተር አይነታቸው እንዳልኩሽ 2498 የፈረስ ጉልበት አማራጭ ነው ያለው። ያ ማለት ደግሞ በጣም ጉልበቱ ሀይ ነው። የት ሀገር ምርት ነው? የአሜሪካ ሜድ ኢን ዩኤስኤ የሆነ የመኪና አማራጭ ነው። መኪና አማራጭ ነው። ውስጥ ነው የተወሰኑ ፊቸሮችን ለማየት ሞክርና ከውስጥ ከኢንቴሪየሩ ለማትለዩ ውስጡ ክሬም የምንለው የሌዘር ወንበር ያለው እና ዳሽቦርዱ በተመሳሳይ አይነት ከለር ያለው ነው። የዳሽቦርዱ አቀማመጥ እና ውበት ያው ከሌሎቹ መኪኖች በጣም ጥሩ የምንለው አማራጭ ነው። ሌላው ደግሞ ወንበሮቹ በደንብ ፍሌክሲብል እና ማሳጅ እና ኤሲ የምንለው ነገር ሽ ደረጃ አካቷል። ሌላው ደግሞ እንግዲህ እስቲ አንቺም ገባብለሽ ለማየት ነው። በጣም ግሬስ ያለው መኪና ነው። እኔ እንግዲህ ተመልካቾቻችን እንደምታዩት በጣም ዝንጥ ያለ መኪና ነው ማለት ይቻላል። በጣም በውበትም አለው፣ በዛውም ልክ ደግሞ ግሬስ በጣም ያለው መኪና ነው ማለት ነው። እኛ ደግሞ እንምጣና ምን አይነት መኪና ነው፣ ስንት ዓመተ ምህረት ተመረተ የሚለውን ነገር እንገልጽ። እሺ፣ ይሄኛው ደግሞ እንደዚሁ እንደ ቅድሙ አይነቱ የቶዮታ ካምፓኒ ምርት የሆነው ቶዮታ ራቫፎር የምንለው ነው። የ2024 ምርት የሆነው የዱባይ ስታንዳርድ ሆኖ ፉል ኦፕሽን የምንለው አማራጭ ነው። የመኪናው የፈረስ ጉልበቱ 2498 ሲሲ ነው። የፈረስ ጉልበቱ እንደምታየው በአይቮሪ ዋይት የምንለው የከረር አማራጭ ነው ያለው። ከዛም በተጨማሪ ደግሞ ኢንቴሪየር ዲዛይኑ በውስጡ ክሬም እና በፉል ኦፕሽን በሆነው በሲት ሌዘር ነው የምናገኘው። ይህ መኪና እንደ ከተማ መኪናነት ከጉልበቱና ከውበቱና ከኦፕሽኑ ተመራጭ ነው። ያው ከድሮም ጀምሮ ገበያ ላይ የነበረ ብራንድ ስለሆነ ቶዮታ ራቫፎር በዛ መልኩ አድጎ አሁን ስቲል ድረስ ገበያው ላይ በፍላጎት ይገኛል ማለት ነው። በጣም አሪፍ። ኤሌክትሪክ መኪና ነው ወይስ ይላል? መልካም። ይሄኛውን መኪና እንደ ቅድሙ አይነቱ ቶዮታ ራቫፎር ሃይብሪድ የምንለው የመኪና አማራጭ ነው። በሃይብሪድ ደግሞ ሲሰሩ በአንድ ሊትር እስከ 21 ኪሎ ሜትር ድረስ ይጓዛል ማለት ነው። በብዛት አሁን ወቅቱ ላይ ምን አይነት መኪና ነው ተፈላጊነት እያለ ያለ? ሃይብሪድ የምንላቸው የመኪና አማራጮች ተመራጭ ናቸው። ያ የሆነበት ምክንያት ደግሞ የእኛ ሀገር አሰምሽኑ ወደ ቤንዚን ስለሚያዘነብል ከኤሌክትሪክ በተሻለ ሃይብሪዶቹ ቤንዚን ለሚወስዱት ግን ኤሌክትሪካል ሰፖርት ስላላቸው ኮንሰፕሽናቸው ኢኮኖሚ ሞድ ስለሚሆን አሁን በምታዩ የመኪና ትልቅ ሞተር ጉልበት አለው፣ ግን የሚወስደው የቤንዚን ኮንሰፕሽን በጣም ሌስ ነው። እንደ ሁለቱም አማራጭ ሰው እንደወስደው ማለት ነው ስለሚወስድ ይሄኛው አማራጭ በዛ መልኩ ተማሪዎች። መልካም። ይሄኛው የኤሌክትሪክ መኪና ነው። በኤሌክትሪክ መኪና በጣም ተወዳጅና ተመራጭ የሆነ የጊዜያችን ዘመናዊ መኪና ነው። የኪያ ካምፓኒ ብራንድ የሆነው ኪያ ኢቪ5 የምንለው መኪና ነው።
የመኪና ተመረጭ ያደረገባቸው ሁለት ኮንሰፕቶች አሉ። የመጀመሪያው ጉልበቱ ነው። ጉልበቱ 160 ኪሎ ዋት ነው። ያ ማለት እና ID6 ማም ከተማው ላይ ከምናያቸው የበለጠ ነው። እነሱ 150 ናቸው። ይሄ የጨመረ ነው ጉልበቱ። ፕላስ ደግሞ በጣም ዘመናዊ ነው ያለው ኦፕሽን። ምናልባት ኢንቴሪየር ውስጥ ከተማው ላይ ያለው በጣም ዘመናዊ እና ብዙ አይነት ኦፕሽን ያለው መኪና ነው። ሌላኛው ደግሞ በተጨማሪ ደግሞ የሚሄደው የኪሎ ሜትር ሬንጅ ነው። ኤሌክትሪክ መኪናዎችን ከመኪና መኪና የሚለያይላቸው አንድ ፉል አድርገ ነው ምን ያህል ኪሎ ሜትር እንደሚጓዝ። ይሄ መኪና ለየት የሚያደርገው ፊውቸር አንደኛው እሱ ስለሆነ በአንድ ፉል ቻርጅ 720 ኪሎ ሜትር ድረስ መጓዝ እንደሚችል ይረዳናል ማለት ነው። በጣም ሰውም ይመርጠዋል አይደለ? ኤሌክትሪክ መኪና አንደኛ እንዳልኩሽ ከዘመናዊነቱም ከውበቱም አንጻር ደግሞ ስታዩ በጣም እኔ ራሱ ቆንጆ መኪና ነው። እሺ፣ ስለ ፊውቸሮቹ ደግሞ ውስጥ ገብተናል። እሺ ዳሽቦርዱ ማቀማመጡ፣ የመኪናው የወንበሮቹ ውስጡ ያለው ዘመናዊነት ከምታዩ ከሌላው ለየት ያለ እና በጣም የዘመነ ነው። የዘመነ ነው። ጉልበቱም ውበቱም ሁሉ ኮንፈርቱ ጋር ሲወዳደር የውስጡ ቦዲ ከሌሎቹ ምን የተለየ ይቻላል? ሁሉም ነገር በጣም ማርሽ አቀማመጡ፣ ማስነሻው፣ እጅ ፍሬኑ፣ ሁሉም ነገር አቀማመጣቸውና የተሰሩበት ዲዛይን በጣም ለየት ተደርጎ ነው የተሰሩት። ኦፕሽኑም፣ ራዳሩም፣ ኤቭሪቲንጉ መኪናው አውቶ ፓርክ አለው። ፕላስ ደግሞ ውጭም ሆነሽ በእጅሽ ላይ ባለው ሎካል ሎክ ኪ መኪናውን ወደፊት ወደኋላ ማለት ይቻለሽ፣ ማንኛውም ሰው ውስጡ ሳይገባ ማለት ነው። ብቻውን በሪሞት ብቻ ማለት ይቻለሽ፣ አስነስተሽ ወደፊት ሂድ ወደኋላ ና። ምናልባት አቁመሽ ያልተመቸው ቦታ ካለ ወደኋላ ማስጠጋት ይቻለሽ፣ ወደፊት ማስገት ይቻለሽ። በጣም ብዙ ለየት የሚያደርጉት ስለዚህ የተለየ ብቻ ነው ማለት ነው። አዎ። ከላፕላስ ደግሞ ውስጡም ራሱ በጣም ሰፊ ሰፊ ነው። ከኋላ ላለውም ታንኩም ለማስቀመጥም በጣም ፋይቭ ሲተሮች ናቸው። ፋይቭ ሲተር ሆነው ግን በጣም ስፔስ ሰፊ ነው። ሰፊ ናቸው። ኋላ ስፔሱ በጣም ሰፊ ነው። ከሌላው ለየት ባለ ነው። በጣም ከላይና ከታች ማስቀመጥ ይቻለሽ። ይህንን ደግሞ እቃ ያስጭናል የምንለው አይነት ነገር ነው ማለት ነው። በደምብ ሰፊ ነው። ወንበሩን ማስቀምጠሽ እስከመጠቀም ድረስ በደምብ ያንን ማስጠግተው እቃ ምጫን ይችላሉ ማለት ነው። ስፔስ አለው። ከግሬሱም ከክሊራንሱ አንጻር እንደምታዩ ከመሬት ያለው ከፍ ያለ ነው። በጣም ከፍ ያለ ነው። ወይ ጎማ ቁጥሩ ዋናው ደግሞ ቅድም እንደነገርኩሽ ኪሎ ሜትር ያሉ ዋናው አፍሪክ የሚያደርገው እና ተመራጭ ያደረገው ምክንያት ቱ ዊል ወይስ ፎር ዊል ናቸው። ፎር ዊል ድራይቭ ናቸው ደግሞ ተመራጭ ያደርጋቸዋል ማለት ነው። ኤሌክትሪክ መኪና ሲነሳ እንግዲህ በጣም በብዙ ጊዜ የመለዋወጫ ነገር እና ችግር ቢያጋጥም እንከን ቢያጋጥም ምን አይነት ቴክኒሻል አለው የሚለው ነገር መካኒኮች ይጠየቃል። አሁን ላይ ግን አሁን ምን ይመስላል ጉዳዮች መልሳት ይባል ያስባለው ገበያችን ላይ በአዲስ አበባ ማርኬት ላይ በጣም ብዙ ዘመናዊ የሆኑ ጋራጆች አሉ። ኤሌክትሪክ ዙሪያ ላይ የሚሰሩ እቃውም አላቸው፣ ኤክስፒሪያንሱም፣ ልምዱም፣ እውቀቱም አላቸው። ይህ ማምናቸው በጣም ጋራጆች አሉ። አሁን እየተለመደም ስለመጣ ገበያውም ላይም ሰዎች እጅ ላይም በጣም ብዛት ስላለ መካኒኮችም በደንብ አሉ። እቃ ማቴሪያል መስሪያ ሰፖርት ቢሆንም አላቸው። ፕላስ ደግሞ ማንኛውም እቃ ፎር ኤግዛምፕል አክሲደንት ሀፕን ቢያደርግብሽ እቃው ቢያስፈልግሽ እንኳን ከቻይና በማንኛውም አጭር ጊዜና ረጅም ጊዜ በአቅምሽና ሁኔታሽ ታመቻችሽ መላውጫ ማስመጣት ይቻላል። እጅ እንኳን አበለብል ያለሆን አይነት ትልቅ አይነት እቃ ችግር ቢገጥምሽ ማለት ነው። በጣም አሪፍ። እስኪ ስላጠቃቀሙ ደግሞ እናወራ ና በምን አይነቶችን ቢጠቀሙ ተመራጭ ይሆናል የሚለውን ነገር ያላቸው የኦሽን ልዩነት ከሌሎች አውቶማቲክ መኪኖች ብዙም የሚለይ ነገር የላቸውም። ጀስት ስታርት በተን አስነስተን ድራይቭ ሞድ፣ ሪቨርስ ሞድ፣ ኒውትራል፣ ፓርኪንግ እያደረገ ነው የምንጠቀማቸው። ሌላ የሚለያቸው ኮንሰፕት ሞድ የሚባለው ነው። ኢኮኖሚ ሞድ አለው፣ ኖርማል ሞድ አለው፣ ስፖርት ሞድ አለው። እንደምንጠቀማቸው እሱ ማለት የአንዱ ያለውን የኤሌክትሪክ ፓወር በምን ያህል ታይም ይጠቀመዋል፣ በምን ያህል ጉልበት ይጠቀመዋል የሚለው ነገር ካልኩሌት አድርጎ የምንጠቀምበት ነው። ሶ ኢኮኖሚ ሞድ ሲሆን የሚጠቀመው ኤሌክትሪክ መጠን በጣም ዝቅተኛ ነው፣ ግን የሚወስደውም ኮንሰፕሽን በዛው ልክ ዝቅተኛ ነው። ስፖርት ሞድ ሲሆን ደግሞ በጣም ጉልበት ይጨምርለታል፣ ግን ኤሌክትሪኩን ቶሎ ይወስዷል ማለት ነው። ኖርማል ስናደርገው ሁለቱን ጋስታበት ይሰራል። ሶ እንደ ፍላጎታችን ላይክ ስልካችን ላይ እንዳለው ፓወር ሴቪንግ ሞድ፣ ኖርማል ሞድ ምናምን የምንለው ቫይብሬቲንግ ሞድ አለ አይደለ? በዛ አይነት መልኩ መኪኖቹም ኤሌክትሪክ ስለሆኑ አንድ ቻርጅ ከተደረገ ምን ያህል ይቆያል ያልከኝ? 720 ኪሎ ሜትር ድረስ እንድንቆይበት ያስችላል። 720 ኪሎ ሜትር ማለት በጣም ክፍለ ሀገር ደርሰን ምናምን፣ ስለዚህ አያስጨንቀንም ማለት ነው ያልቃል የሚለው ነገር። እሺ እንግዲህ ደግሞ ወደዚህ ነው ስንመጣ፣ ኤሌክትሪክ ነው ወይስ ከጊዜው ጋር የሚራመዱ ዘመናዊ የሆኑ የቢዋይዲ ካምፓኒ ምርት የሆኑ መኪናዎች ነው ማሳይሽ። እዚህ ጋር አሁን በቅድሚያ የምናየው በሴዳኑ ቦዲ ነው። ቀጥሎ ደግሞ በኤስዩቪ ሞድ አሳይሻለሁ። ከዚህኛው መኪና ስፔሲፊካሊ ስንጀምር ይሄኛው የቢዋይዲ ካምፓኒ ምርት የሆነው ቢዋይዲ ኩዊን ፕላስ የምንለው መኪና ነው።
የBYD ካምፓኒ ምርት የሆነው ሃይብሪድ ፕላጊን የምንለው ቴክኖሎጂ ነው ያለው። ይህ ማለት ሃይብሪድ ቴክኖሎጂን አለው እንደ ሌሎቹ ቀደም እንዳስረዳውሽ which is electric እና petrolን አንድ ላይ አቀናጅቶ ይሰራለው። ለብቻው ደግሞ electric part አለው። ያ ማለት ፕላጊን አድርገ ነው ፕላጊን የምንለው ኮንሰፕት electric charge እናደርጋለን። ባትሪ አለው ከሌሎቹ ሃይብሪዶች የሚጨምረው ባትሪ ለብቻው አለው። ሶ ያን ባትሪ ፉል ስናደርገውና ፔትሮልን ፉል ስናደርገው ሁለቱ አንድ ላይ ኮምባይን ሆኖ ሰፖርት በመደራረብ ሲሰሩ ይሄኛው መኪና ለምሳሌ እስከ 2100 ኪሎ ሜትር ድረስ ለሚጓዝ ፈጥ ይችላል። አንድ የሚያረጋው ነገር ነው እናደርገው እስከ 50 ኪሎ ሜትር አስኪደናል። አንድ ፔትሮል 65 ሊትር ታንክ ነው ያለው። ያን 65 ሊትር ታንክ ፉል ስናደርገውና ኤሌክትሪኩን 50 ኪሎ ሜትሩን 50 ኪሎ ሜትር ድረስ የሚያስኪደውን ፉል ስናደርገው አንድ ላይ ኮምባይን በመሆን 2100 ኪሎ ሜትር ድረስ እንደምትጓዝበት ያስችለናል ማለት ነው። ስለዚህ ሁለቱን አንድ ላይ አድርገን ረጅም ኪሎ ሜትር እንደምንሄድ ይረዳናል። እንጠማለን እና እነዚህ ነው ጉልበታቸው 1498 which is 1500 ኪሎ ሜትር ሬንጅ ነው ያላቸው። ይህ ከለር አለን፣ ያኛው ከለር አለን፣ ሌላ ደግሞ ግሬ ከለር አለን። ከለር አማራጭ አላቸው አለን። 24 ብራንድ ናቸው። BYD Qi Plus ይባላል። ኢንቴሪየሩን ከመሬት ያለው ከፍታውን በጣም ጥሩ ናቸው። ከሌላውም ሻል ያለ ነው። በጣም የምታምርና ደግሞ ደስ የምትል መኪና ናት። ካለው ቴክኖሎጂ ጋር ታሳቢ ተደርጋ የተሰራች ተመራጭም ናቸው። ሰውም በጣም አክሰፕት አድርጓቸው እየተጠቀመባቸው ይገኛል። ወዷቸዋል። በጣም ዘመናዊም ናቸው። ጉልበት አላቸው። ፊውል ኮንሰፕሽን ናቸው። ቱማች አድቫንስ በጣም አሪፍ። ወደ ቀጣዩ ደግሞ እንሄድና ቀጣዩ የምናየው ምን ይመስል። እዚህ ጋር ደግሞ ለየት ያለ የኤሌክትሪክ መኪና ነው አይደለ? ኦፍኮርስ። ስለዚህ ደግሞ ነገር አንስቲ ይሄኛው መኪና ማለት የቶዮታ ካምፓኒ በዋናነት የሚመራው ጂኤስ የሚባለው ካምፓኒ የሚሰራው ኤዮን የሚባል መኪና ነው። ይህ ኤዮን መኪና ማለት ኦልሞስት የድሮና ባዛ ምናምን ከሆነ እሱን በማመሳሰልና እሱን በሚመጥን መልኩ የተሰራ ነው። ይህ መኪና በሙሉ ኤሌክትሪክ ወይ ደግሞ ፉል ኤሌክትሪክ ኦፕሽን የሚሰራ የ2024 ዓመተ ምህረት ምርት የሆነ መኪና ነው። ይህ መኪና በሁለት አይነት ካታጎሪ ወይ ደግሞ በሁለት አይነት ምርጫ ነው ያቀረብንላችሁ። ኪሎ ሜትር ሬንጆቹ ማለት ነው። በኪሎ ሜትር ሬንጆቹ 480 ኪሎ ሜትር እና 610 ኪሎ ሜትር የሚሄድ በዋጋ በፕራይስ ልዩነት አድርገን በሁለት አይነት መኪና ነው ያቀረብንላችሁ። ተመሳሳይ ሆኖ የኪሎ ሜትር መጠናቸው ብቻ ነው የሚለያየው። ስትራክቸር ነው ያለው ግን የሚሄደው የኪሎ ሜትር ሬንጅ ሁለት አይነት በመሆኑ አንድ ፉል ተደርጎ 480 ኪሎ ሜትር እና 610 ኪሎ ሜትር በመሄድ በአቅምም እንደገናው ደግሞ 130 ኪሎ ዋት እና 150 ኪሎ ዋት ሪስፔክቲቭሊ የምናገኘው መኪና ማለት ነው። ለየት ይላል ማለት ነው። ኦፍ ኮርስ እና ከዛ ውጭ ደግሞ በጣም በሪዝነብል ዋጋ በምንለው ደረጃ ነው መኪና ያቀረብንላችሁ። ከለር አማራጭ ባለው ይሄ ሻምፓይን የምንለው ከለር ነው። አይቮሪ ዋይት የምንለው ነጭ ከለር አማራጭ ባለው ኤስዩቪ ስለሆነ የኋላውም ስፔስ የኋላው መቀመጫውም ቦዲውም እንደምታዩ ከመሬትም ካለው ክብር አንጻር በጣም ከፍታም ስላለ ነው። ውስጡም እንደማየው እንግዲህ ሰፋ ያለ ነው። ውስጡም እንደማየው ሰፋ ያለ ነው። ለጥቅ ብሎ ኦልሞስት ብዙዎቹ ስፔሶቹ ማንም ሰው ሪላክስ ሆኖ እንዲቀመጥ የሚያስችል ነው። ከዛ በተጨማሪ ደግሞ እንዳልኩሽ ከዋጋው አንጻር በጣም ፌር ነው። ከዛም እንደገና ደግሞ በጣም በአዲሽናል አድቫይዝ የምናደርግበት ምክንያት ቻይና ሀገር ላይ አብዛኛው ነዋሪ የቤት መኪናው ፕላስ ደግሞ በታክሲ አገልግሎታቸው የሚጠቀሙት ይህን ካምፓኒ ብራንድ ነው። ቶዮታ ካምፓኒ ነው ኦልሞስት ማለትሰራው ግን ብራንዱን ብቻ የራሳቸውን በመጠቀም ሊኖር የሚችለውን የብራንድ ኮስት በመቀነስ ነው ያቀረቡልን። ቻይና ነው የሚመረተው። ቻይና ሀገር ኦልሞስት ፖፑላር የምንለው አይነት ብራንድ ነው። ኤዮን ይባላል። ኤዮን ዋይ ፕላስ ይባላል እንደ ኒክኔም ማለት ነው። ስለዚህ አዲስ እንደመሆኑ መጠን ሲስላ መለወጫዎቹ በዛውም እያነሳን እናውራ። አዲስ መኪና ሲመጣ መለወጫ ይኖራል የሚል ነገር ስጋት ስለሚኖራቸው ነው። ኤሌክትሪክ መኪና አሁን ላይ በጣም በስፋት ገበያ ላይ ከስተመሮችን እየተጠቀሙ ስለሆነ በማያሳስብ ደረጃ ከአንድ ሳምንት እስከ ወደ ሳምንት ማንኛውም አይነት የስፔር ፓርት እቃ ከቻይና ራሳችንም እናስመጣላቸዋል ለሁሉ ደንበኞቻችን። እኛም በተጨማሪ ደግሞ እንዳልኩሽ ብዙ ጋራጆችና ብዙ ባለሙያ ስላሉ እነሱም ዳይሬክት የሆነ ኮንታክት ከቻይና ካምፓኒዎች ጋር ስላላቸው ስለዚህ የአክሰሰሪውን ሁኔታ ተጨማሪ ከእናንተ አገልግሎት ማግኘት ይችላሉ ማለት ነው። ኒታይም በሳምንት እስከ 15 ቀን ባልሞላ ጊዜ እቃዎቹ እሱ ደግሞ የተበለጠ ተመራጭ የሚያደርጋቸው ይመስለኛል። አደለ ብዙ ያንን ነገር ስጋት ስለሚያደርግ ሞተር ደከመ የሞተር ዘይት ምናምን የምትይው አይነት ኦፕሽን የለውም። ከዚህ አንጻር ሰዎች እየደፈሩና እየወሰዱ የሚገኘው ማለት ነው። በጣም አሪፍ ተመራጭ ይሆናል። ወደ ቀጣዩ ደግሞ ስንሄድ ከዚህ ጋር ደግሞ ትንሽ ለየት ያለ በጣም ግሪስ ያለው መኪና ይታየኛል። ምንድን ነው የሚባለው የሚለውን ነገር ስ ይህ መኪና እንደ ማንኛውም ከተማ ውስጥ የምናየው በብዛት የምናገኘው መኪና ነው። በስሙ እንደምታውቁት ጄቱር ይባላል። ጄቱር X70 ፕላስ የምንለው ኦፕሽን ነው። በከለሩ ደግሞ ለየት ባለ መልኩ በአዲስ የከለር አማራጭ ነው የመጣው።
የ2023 ምርት የሆነ GTX 70 Plus ፉል ፔትሮል ነው የሚጠቀመው። በአንድ ሊትር እስከ 13 ኪሎ ሜትር ድረስ የሚሄድ አቅም አለው። የፈረስ ጉልበቱ ከሌሎቹ SUV ጋር ተመጣጣኝ ነው። 1498 ሲሲ ነው ያለው። በዚህ ጉልበትና በዚህ ቦዲ ደግሞ ኦልሞስት የቤትን ተመጣጣኝ በሆነ የተሰራ ግን ብራንድ ኔሙ የቻይና ብቻ ስለሆነ በጣም በሪዘነብል ዋጋ ገበያ ላይ የምናገኘው መኪና ነው። አዎ በጣም ጥሩ ናቸው። ፕላስ ደግሞ ብዙ ሰው ደግሞ ተመራጭነት ያደረጋቸው ደግሞ ፌር ፕራይስ ዊዝ ትልቅ የሆነ መኪና የሚመርጡ አይነት ሰዎች ለመጠቀም ይችላል። አብዛኛው ጊዜ ቶዮታ ቢሆን ኖሮ አሁን ይህ መኪና በጣም ከዚህ ፕራይስ ደብል በሆነ ዋጋ ነው የምናገኘው። አሁን ግን ቻይና በራሱ ብራንድ ጄቱር ፕላስ ላመጣቸው በጥሩ ሁኔታ ነው የምናገኘው። ውስጡ እንደምታየው በጣም ዘመናዊ ነው። በጣም ዘመናዊ ያለ ዳሽቦርዱም ውስጡም ሁሉ ነገር ሰበዚት ነው ወይስ ፋይሲት? አዎ አንደኛ ሌላ ደግሞ የሚለይበት ምክንያት ሰበዚት ነው አይደለ? ለዛ ነው ገዘፍ ያለብኝ ብዬ ነው። ያለ መኪና ነው። ኢንቴሪየር ዳሽቦርዱ ደግሞ ለየት ባለ መልኩ በብላክ ነው ያመጣ ነው። ይህ ብላክ ዳሽቦርድ ስለሆነ ብዙ ሰው ደግሞ ፎር ዊል ነው ግን እንዳልኩሽ ሌላ ተመራጭ የሚያደርግበት ምክንያት ያለው የዋጋ ኦፕሽን ከሌሎቹ መኪኖች ብዙ ሰው አፎርደብል በሆነ ዋጋ ስለሆነ የሚያገኛቸው እየገዛ እየተጠቀማቸው ይገኛል ማለት ነው። ተለቅ ብሎም ይህን ያክል ዋጋ ያልተወደደ ስለሆነ ማለት ነው። አማራጭ ነው። ሙሉ በሙሉ ነዳጅ ነው የሚጠቀሙ ብዙ ሰው ደግሞ የነዳጅ ኮንሰፕሽን ስለሆነ የሚፈልገው የሃይብሪድ እና ኤሌክትሪኩን ብዙ ፕሪፈር የማያደርጉ ደንበኞቻችን በብዛት ውስጥ ኤክስተመር ምርጫ ስለሚለያይ በዛ ልክ ኦፕሽኑ በጣም ዘመናዊ ነው። የከለር አማራጭ ሳለው አለው። በካርበን ከለር አለው፣ በነጭ ከለር አለው እና በብሉ ብላክ በምንለው ደግሞ የከለር አማራጭ አራት አይነት ይቀርብላቸዋል። በጣም ጽድቅ ያለ ነው። ዳሽቦርዱ ምናምን ለየት ያለ ነው። በጣም ውበት ይሰጣል ለራሱ። በጣም ግሬስ ያለው የቀይ ከለር ዳሽቦርድ እና የወንበር መቀመጫ ነበር። ተመሳስሎ ነው የመጣ። አሁን ግን በስፋት ተሻሽሎ በብላክ ዳሽቦርድ እና ለየት ባለመልኩ ነው የምታገኙት። ውስጡንም ደግሞ ገብተሽ ብታዩ ትወጃለሽ ብዬ አስባለሁ። በጣም የሚያምር መኪና ነው። እኔ ወድጃለሁ። ተመልካቾቻችን፣ በጣም ዝንጥ ያለና ግሬስ የሚሰጥ መኪና ነው። መቀመጫዎቹ በጣም ምቾት አላቸው። እንዲሁም ደግሞ ዳሽቦርዱ ለየት ያለ ነው። ውበትም ደግሞ በዛው ልክ ይጨምራል። እንግዲህ ተመልካቾቻችን፣ እያሳየን ያለ ነው መኪና ጄቱር ይባላል ማለት ነው። እንግዲህ ተመልካቾቻችን፣ ዛሬ በሳራ ካር ተገኝተን የተወሰኑ መኪናዎችን ለማየት ሞክረናል። በተጨማሪም ደግሞ የተለያዩ መኪናዎች ይኖራቸዋል። ያላቸውን መኪናዎች ደግሞ ሲንገራል። መልካም። እሺ፣ እኛ ጋር በብዛት የምንታወቅበት ምክንያት በጣም የብዙ የመኪና አማራጮችን እጃችን ላይ ይዘና ወደቤዎችን እየጠበቅን ያለ ነው። ይህ ማለት ምንድን ነው? በጣም ትንንሽ ለስራም የሚሆኑ ለቤትም ከሚሆኑ የመኪኖች አማራጭ እስከ ትልልቅ የምንላቸው በጣም ዘመናዊና በጣም ለግዠሪ እስከምንላቸው የመኪና አማራጮች እጃችን ላይ አሉ። ያን ስንል ደግሞ የስራ መኪና የምንላቸው እነ ሱዙኪ ኬሪ፣ ሱዙኪ ኢኮ ሆኖ የሱዙኪ ኢኮ ቫን እና ፓሴንጀር በሚል አማራጭ፣ እንደገና ደግሞ አነስ የሚሉ የቤት መኪኖች ደግሞ እንደነ ሱዙኪ ዲዛይር፣ ሱዙኪ ስዊፍት፣ ሱዙኪ ሴላሪዮ የምንላቸው የቤት ሆኖ የመኪና አማራጮች እጃችን ላይ ይገኛሉ። ከዛ ደግሞ አለፍ ስንል ደግሞ በኤሌክትሪክ አማራጭ ደግሞ አነስ ብለው ደግሞ በጣም ከተማ አገልግሎት የሚሆኑ ቻንጋን ስታር፣ ቢዋይዲ ሴጉል፣ ቢዋይዲ ኢቱ፣ ቢዋይዲ ዩዋን ፕላስ፣ ቢዋይዲ እንደገና ደግሞ ከፍ ከፍ ሲሉ ሃይብሪዶችን ቺን ፕላስ፣ ስትሮንግ ፕላስ የምንላቸው የመኪና አማራጮች አሉ። ወደ ቶዮታ ካምፓኒ ደግሞ ስንመጣ ቶዮታ ኖርማሉ በሴዳኑ ኮሮላ ሌቪን የምንለው ና ከፍ ሲል ደግሞ ኮሮላ ክሮስ የምንለው የመኪና አማራጭ ይገኛል። ራቫ ፎር እና ሃይላንደር ደግሞ የምንላቸው ከፍ ከፍ ብለው ደግሞ ለከተማ ና ከከተማ ውጪ ገልገል ለሚጠቀሙ ሰዎች የሚሆኑ አማራጮች አሉ። በኤሌክትሪክ መኪና ደግሞ እንደነ ኪያ፣ እንደነ ቴስላ፣ እንደነ ኤዮን የምንላቸው ደግሞ በጣም በዘመናዊ አማራጭ አለ። አማራጭ አለ ደግሞ እንደነ ጄቱር ኤክስ70 ፕላስ፣ ጄቱር ዳሽንግ የምንላቸውም ደግሞ የቻይና ካምፓኒ የምትሆኑት የፔትሮል መኪኖች እጃችን ላይ ይገኛሉ። እኛን ብላችሁ ብትመጡ ደግሞ እኛን ደግሞ በጥሩ መስተንግዶ ና በጥሩ ሰርቪስ ልናስተናግዳቸው ዝግጁ ነን። እንግዲህ ከዝቅተኛ እስከ ከፍተኛ በምን ያህል የዋጋ ሬንጅ ነው እዚህ ማግኘት የሚችሉት? መልካም። መኪኖቻችን በጣም ዝቅተኛ የምንለው ከ1,750,000 ብር ጀምሮ እስከ 14,500,000 ብር ድረስ እንዳልኩሽ በጣም የብዙ የመኪና አማራጮች ስላሉን እነዛ ካታጎሪ ውስጥ ይካተታሉ። መኪኖቹን በከፍተኛው ከ1,750 እስከ 14,500 እንዳይነትና እንደይዛቸው ማለት እንደ ሳይዛቸው፣ እንደ ሌጀሪነታቸው፣ እንደ ጉልበታቸው፣ እንደ ዘመናዊነታቸው በዛ ፕራይስ ሬንጅ ውስጥ ስለሚገኙ መጥተው ኮንታክት ቢያደርጉን። አከፋፈል ሁኔታ ምን ይመስላል? ብዙ ጊዜ እኛ የምናስተናግደው ደንበኞች ሁሉ ካሽ ይዘው መጥተው በዛ መልኩ ነው የምናስተናግዳቸው። እነሱም የባንክ ብድር ከተመቻቸላቸው እኛ ጋር ብቅ ብለው ያንን ፕሮሰሳቸውን አፋጥነንላቸውን አመቻችተው ከመጡ በራሳቸው ፕሮሰሳቸውን እኛ ደግሞ እናስተናግዳቸዋለን። በጣም አሪፍ። እሺ፣ አሁን እናንተ ካላችሁ ውጪ
እኔ እንደዚህ አይነት መኪና ነው የሚመጣልኝ የሚፈልገው ሚል ካለ ከስተመር አስመጣላችኋል? ኦፍ ኮርስ እናስመጣላችኋለን። ማንኛውም የመኪና አማራጭ ይሄንን መኪና እንፈልጋለን ብታስመጡልን ለሚሉ ደንበኞች በአካል ቀርበው የመኪናውን አይነትና ፍላጎታቸውን ይገልጹልን፣ እኛ ደግሞ በዛ መሰረት ያሉትን ፕሮሲጀሮችና መንገዶችን አስረድተናቸው እናስመጣላችኋለን። በጣም አሪፍ። እንግዲህ እሺ፣ አድራሻችሁንና የሶሻል ሚዲያ አማራጮችን ብትነግረን። መልካም። አድራሻችን እዚህ ቦሌ 24 ኢምፔሪያል አለፍ ብሎ ብሉ ስካይ ሆቴል ፊት ለፊት ነው የምንገኘው። ወይ ደግሞ ጉግል ማፕ ላይ ሳራ ካር ኢምፖርት ብለው ቢፈልጉት ያ ጉግል ማፕ ይመራቸዋል። በቴሌግራም ፕላትፎርም፣ በፌስቡክ ፕላትፎርም፣ በቲክቶክ እና በኢንስታግራም ላይ እንገኛለን። ሁሉም ላይ ሳራ ጀነራል ኢምፖርት ብለው ቢገቡ እዛ አድሬሳችን ላይ የመኪኖቹ ኦፕሽን፣ የመኪኖቹ ዲቴል ኢንፎርሜሽን፣ ቪዲዮ፣ ፎቶ ሊያገኙ ይችላሉ። መልካም። እዛ ላይ ሲገኝ አዳዲስ እቃዎችም ሲመጡ እዛ ላይ ፖስት ስለምናደርጋቸው በዛ ፎሎ አፕ መሰረት መጥተው ሊጎበኙ ይችላሉ። በስልክ ቁጥራችን በ0908444411 ወይ ደግሞ በ0941211111 ለቢደውሉ በደስታ እናስተናግዳቸዋለን። በጣም አመሰግናለሁ። መልካም ቆይታ ነበረን። እናመሰግናለን። እንግዲህ ተመልካቾቻችን በዛሬ ቆይታችን ሳራ ካር ተገኝተን የነበረን ቆይታ ይህንን ይመስል ነበረ። የመኪና መግዛት ሀሳብ ያላችሁ ሰዎች